አገልጋይነታችንን ወደ ላቀ እና ከፍ ወዳለ ደረጃ ማሳደግ አገልግሎታችሁ አንዳንድ ጊዜ እንደ ገላትያ ቤተክርስቲያን ጳውሎስ በከንቱ ደክሜ እንዳይሆን እፈራለሁኝ ይላል። በከንቱ ደክሜ እንዳይሆን እፈራለሁ የሚለው ዋነኛው ምክንያት በመንፈስ ጀምራችሁ በስጋ ልትጨርሱ ትወዳላችሁ ሆይ ይላል። አንዳንድ ጊዜ የምትጀምሩበት መንፈስ አይደለም፣ ነገርን ይዛችሁ የምትቀጥሉበት መንገድና አሰራር ፍጻሜያችሁን ይወስናል። ምሳሌ ላይ ስንናገር ከጅማሬ ቀን ይልቅ የፍጻሜ ቀን ምን ይላል ነው የሚለው ይበልጣል ነው የሚለው። ሰው በምን እንደሚፈጽም መጠንቀቅ አለበት። እንዴት እንደምትፈጽሙ መጠንቀቅ አለባችሁ። አገልግሎትን ኢየሱስ ዮሐንስ ወንጌል ምዕራፍ 17 ላይ ምን ላይና እንዴት እንደጨረሰ ትመለከቱታላችሁ። ዛሬ እኔ እንደ አገልጋይ ትንሽ ኢየሱስ በዛ የቅባት ሙላት ውስጥ በዛ የመንፈስ አቅም ውስጥ ጀምሮ እንዴት እንደጨረሰ ከኢየሱስ ሕይወት ውስጥ በጣም ኳሊቲ ያላቸው ነገሮች እንድትወስዱ ነው የምፈልገው። በጣም ኳሊቲ ያላቸው ሴክሬትድ የሆኑ ማለት ሚስጥራዊ የሆኑ በመንፈስ ዓለሙ ወይም በአባቱና በሱ መካከል ያለ አሰራሮች ነው የማሳያችሁ። ብዙ ጊዜ ሰው የሆነን ሰው ለመምሰል ነው እየጾመ እየጸለየ እየደከመ ሕይወቱን ያለው። ግን ልምምዳችሁም ቢሆን እኔ አሁን መለማመድም የምፈልጋቸው መንፈሳዊ ነገሮች እንደ ኢየሱስ እንዲሆኑ ነው የምፈልገው። ኢየሱስ ጋር እንደነበረው ነው። እኔ አሁን የሂሊንግ ብትሉ የዲሊቨራንስ አሰራር የመንፈስ አሰላለፌ አካሄዴ የማይንድ አጀስትመንቴ እሱን እንዲመስል ነው የምፈልገው። ለምን አንድ ይሄ የመንፈስ ዓለም ብለን የምንጠራው ዓለም በጣም ሂውጅ ነው። ከዚህ እኛ ከምናየው ዩኒቨርስ በላይ ነው። በጣም ብዙ ነገር ነው ያለው። ሐዋርያቶቹ ማስጠንቀቀው የሄዱት ምንድነው? በመጨረሻ ዘመን አሳች መናፍስቶች ምን ይላሉ ነው የሚሉት? ወደ ቤተ ክርስቲያን ይመጣሉ ነው የሚለው። ዘሴም አሰራር ያላቸው አንዳንድ ጊዜ እኛ የምንለማመደውን መንፈስ የሚመስሉ ልሳን የሚያወሩ የሚያሳዩ የሚያስተነብዩ እና መንፈስ ዓለሙ ከምንለው በላይ በጣም ሰፊና ትልቅ ነው። ሰው እንደ ኢየሱስ ማገልገል እንደ ኢየሱስ መኖር ካልቻለ የተጠበቀ መንፈሳዊ ዓለም ላይኖረው ይችላል። አንዳንድ ሰዎች አገልግሎት ላይ የታችሁ ከሆነ ከጨለማም ከብርሃንም የሚገልጡ ሰዎች ታያላችሁ፣ የሚረግሙ ሰዎች ታያላችሁ። በቤተ ክርስቲያን ውስጥ ሌላ ልምምድ መንፈሳዊ ልምምድ ያላቸው ሰዎች በቤተ ክርስቲያን ውስጥ እናያለን። አሁን እናንተ ጠርታችሁ በትክክል የተላካችሁበትን መንፈሳዊ ዓላማና አጀንዳ ማድረግ ከፈለጋችሁ ልምምዳችሁ እንኳን እንደ ጌታ ልምምድ ቢቃኝ እኔ እወዳለሁ። እንደ ኢየሱስ ልምምድ ቢኖራችሁ፣ እንደዚህ አይነት ቅኝት ቢኖራችሁ በእናንተ ውስጥ መጥቶ በእናንተ ውስጥ የሚገለጡ መንፈሶችን በጥንቃቄ ማስተዳደር ትችላላችሁ። ከብርሃን ሆናችሁ የተላካችሁበትን ብቻ ፈጽማችሁ ለመሄድ ጉልበት ታገኛላችሁ። እንግዲህ ወደ 6-7 በጣም ሴክሬትድ የሆነ መንፈስ የሚባለው ዓለምና ክርስቶስ በስጋ ወራቱ መንፈስ ከሚባለው ዓለም ጋር መንፈስ ዓለሙን የሚያሰራበት መንፈስ ዓለሙን በማያቋርጥ ሁኔታ የሚገልጥበት መንፈስ ዓለሙን እስከ መጨረሻ ድረስ በጠነከረና ከፍ ባለ ሁኔታ ይዞ የቀጠለበትን ምስጢር ነው እንድታዩ የምፈልገው። እስኪ አንድ አራቱን ሐሳብ ካየን ዛሬ ይበቃናል። የመጀመሪያው እንዳገልጋይ ዮሐንስ ወንጌል ምዕራፍ 7 ቁጥር 18 ላይ እንደዚህ ይላል፣ ከራሱ የሚናገር የራሱን ክብር ይፈልጋል፣ የላከውን ክብር የሚያደርግ ግን እርሱ እውነተኛ ነው፣ በእርሱም አመፅ የለበትም ይላል። የመጀመሪያው እንደ እግዚአብሔር አገልጋይ መንፈስ ጤነኛ መንፈስ ዓለም ይዛችሁ ለመቀጠል የመጀመሪያው ሴክሬት የምታደርጉትን ሁሉ ለእግዚአብሔር ክብር እንዲሆን ማድረግ መቻል። ኢትዮጵያ ውስጥ አሁን እኛ ኢትዮጵያውያን ስለሆን እኛ ኢትዮጵያ ክርስትና ላይ ያንጃበበ ክፉ ነገር የምንለው ሰዎች ለራሳቸው ክብር ማድረግ ስለጀመሩ ነው። መንፈስ ዓለሙን ፍሰቱን አያገኙትም። ኢየሱስ ሲናገር ከራሱ የሚናገር ሰው የራሱን ክብር ምን ይላል ይፈልጋል፣ እኔ ግን አለ የላከኝን ክብር ብቻ ነው የምፈልገው። በሌላ አማርኛ በየሁሉ ድርጊቱ አባቱ እንዲመሰገን አድርጎ ነው የሄደው። ቸር መምህር ሲሉት ከአንዱ ከአብ በስተቀር ቸር የለም አለ።
ሲያስተምር ጌታ እንደዚህ አለ፣ እኔ የራሴን ክብር ምን አልልም አልፈልግም፣ ለላከኝ ክብር ግን ምን እላለሁ እሰራለሁ። አንድ ባለራይ፣ አንድ ፓስተር፣ አንድ ወንጌላዊ፣ አንድ ነቢይ ለማን ነው መስራት ያለበት ሲባል ለላከ ክብር፣ እሱ ማግኒፋይ እንዲያደርግ በፈውሱም በነፃ መውጣቱም በተአምራቱም በተከፈተ ደጅም ሰዎች ቢያገኙ እኔ ከፈትኩት እኔ ሰራሁት አትበሉት። ለመንፈስ ዓለም የሚመቸው አሰላለፍ የላካችሁን ክብር እንዲወጣ ስሩ። እየሰራን እየገነባችሁት የመጣችሁት የራሳችሁን ክብር ከሆነ በምትሰሩት አገልግሎት ውስጥ የራሳችሁን ክብር ማውጣት ከሆነ መሻታችሁ ፌል ታደርጋላችሁ። ሩቅ አትሄዱም። ሮንግ ስፒሪቶች ኮራፕት ትሆናላችሁ። ሩቅ አይሄድም። እንደዚህ አይነት ፐርሰን ኢየሱስ ያሳየን ከአባቱ ጋር የነበረ የአገልግሎት ሚስጥር ይሄ ነው። ለላከኝ ክብር ብቻ እሰራለሁ ነው ዋነኛ። አንደኛ የአዲስ አበባ ነቢይ ለመሆን አይደለም፣ አንደኛ የምሪቱ ሐዋርያ ለመሆን አይደለም። ለላከ ክብር የምሰራ ከሆነ የማይቆም የመንፈስ ፍሰት ህይወት ላይ ይመጣል። አይቆምም። እግዚአብሔር ነገርን እንደ ጅል አይደለም የሚሰጠ። እግዚአብሔር ዋይዝ አምላክ ነው። ለራሱ ሐሳብ ለራሱ እቅድ ማስፈጸሚያ ነው። ኃይል ቢሰጥ፣ የትንቢት ጸጋ ቢሰጥ፣ የፈውስ ጸጋ ቢሰጥ፣ ታምራት የማድረግ ጸጋ ቢሰጥ ለራሱ አጀንዳ ሊፈጽምብህ እንጂ አንተን ሊያወጣ አንተን ሊያነሳ አይደለም። እግዚአብሔር በእነዚህ ስጦታዎች ውስጥ ሊፈጽመው ያስቀመጠው የከበረ አጀንዳ አለ። ያንን ትፈጽም ዘንድ ነው የሰጠ። አውቀህ አንተ ከእግዚአብሔር ጋር መስራት ያለብህ ለሱ ክብር ማዋል አለብህ። አጋንንትን የማስወጣት አቅም ቢኖር፣ የመፈወስ አቅም ጸጋ ቢሰጥ፣ የትንቢት አቅም ቢሰጥ ለሱ ተጠቀምበት። አየህ፣ በሱ እንጀራ እንብላ ስንል ነው መንፈስ እየራቀ የመጣው ከቤተ ክርስቲያን። በሱኛ ፌመስ እንሁንበት ስንል ነው እግዚአብሔር ከሰጠበት ዓላማ ወጥተን መንፈስ ያቆመው። በሱ የከተማው አንደኛ አገልጋይ እንሁን ብለን ስለተነሳን ነው መንፈስ ፍሰት የቆመው። የሰጠህን ነገር ለሱ ክብር መጠቀሚያ ካደረግከው አይቆምም። ኢየሱስ እንደዚህ አለ፣ እኔ ከአብ የሰማሁትን እነግራችኋለሁ፣ ከራሴ አንዳች ነገር አልናገርም። እምሰራው ሁሉ ነቢይ ለመባል የተቀባ ለመባል መሲህ ለመባል ሳይሆን የላከኝን ክብር ለመግለጥ ነው። እውሩን አግኝቶ የአብ ክብር በሱ እንዲገለጥ ነው ይላል እንጂ ለእኔ ጥሪ ማጽኛ ነው አይልም። የመጀመሪያ የተሳሳተውን አካሄድ የምታረሙት ይሄ ነው። ለእግዚአብሔር ክብር ለመስራት ወስኑ። እሱ እንዲታይበት ወስኑ። ወንቺ እኔ በመጣሁበት መንገድ እኔ ገና ቸርች ስመጣ ካለም በሶስት ወሬ ነው መንፈስ ቅዱስ ሳልጠመቅ ያገኘኝ። በጣም ብዙ ሚራክሎች አይቻለሁ ግን እስካሁንም መንፈስ ከኔ እንዳይለይ አንድ ምስጢር ነው ጠብቄ የምመጣው። ከብዙ ነገር በላይ የሰጠኝን ነገር ለሱ ክብር ነው ወይ እየሰራሁበት ያለሁት? እሱ እንዲታይ ነው ወይ የምሰራበት? የእሱን ኪንግደም ነው ወይ የምገነባበት? የእሱን አጀንዳ ነው ወይ የማስፈጽምበት? እንደዚህ ብዬ ልንገርህ፣ የኃይል ጸጋ ከሆነ ያለ ሀብታም ላይ መርጠህ ብጭንም ኃይል ያገኘዋል። ማኔጅመንቱ ከተሰጠ በኋላ ያንተ ነው። ለምን ሞቲቭ ትሰራበታለህ ነው። እርሱን ለማክበር ከሰራህ የመንፈስ ፍሰት አይቋረጥም። ለራስህ ክብር መስራት ከጀመርክ አንድ ነገር ልንገርህ፣ የእግዚአብሔር ቁሞ በእግዚአብሔር ስም የሰይጣን ተተክቶ ሊሰራብህ ይችላል። እሱን ነው መጠንቀቅ ያለባችሁ። ጤነኛ ልምምድ የምንለው እሱን ነው። ኢየሱስ ለላከኝ ክብር ብቻ ምን እላለሁ እሰራለሁ። ቶሎ ቶሎ እያልን እንያቸው። ዮሐንስ ወንጌል ላይ ነው ያሉት። ሁለተኛ እንደዚህ አለ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 29 የላከኝ ከእኔ ጋር ነው፣ እኔ ደስ የሚያሰኘውን ዘወትር አደርጋለሁና አብ ብቻዬን አልተወኝም አለ። እግዚአብሔር ከእኔ ጋር ነው አለ፣ እኔ ደግሞ እሱ ደስ የሚያሰኘውን ዘወትር ምን እላለሁ አደርጋለሁ። ቀጥሎ ብቻዬን ምን አላለኝም? አልተወኝም። እኔ በአገልግሎት በጣም ወገኖቼ እዚሁ ተወልጄ ባደግኩበት አዲስ አበባ ብዙ ሰው አይቻለሁኝ። ብዙ ምን አይነት ሰው አይተሃል ብትሉኝ፣ እግዚአብሔር የተዋቸው ሰዎች አይቻቃለሁኝ። እግዚአብሔር የተዋቸው ማለት እያስተማሩ ቃላቸው የማይለውጥ ማለት ነው። እየተናገሩ ቃላቸው የማይፈጠር ማለት ነው። አጋንንት እየገሰጹ የማይወጣላቸው ማለት ነው። ለበሽተኛ እየጸለዩ የማይፈወስላቸው ማለት ያንተ እጅ አይደለም የሚፈውሰው፣ ከእሱ ጋር ነው አብረህ የምትሰራው። ኢየሱስ ሲናገር አባቴ እኔን አልተወኝም፣ አንድ ምስጢር አለ፣ እሱ የሚያስደስተውን ዘወትር ምን እላለሁ አደርጋለሁ።
እግዚአብሔር አብሮህ ሲሆን ኢየሱስ ጌታ ነው ስትልገና በዚህም ቃል ይሰራል። ስታልፈም አብሮህ ይሰራል። በጠላህም ብትጸልይ ይሰራል። ውሃም ጸልይ ስትሰጥ ለሰው ይሰራል። ዘይትም ጸልይ ብትሰጥ ይሰራል። ቃል ብታውጅ ይሰራል። ቃል አይደለም እየሰራ ያለው፣ ካንተ ጀርባ የማይታወቅ ዓለም አለ አብሮህ የሚሰራው። አንተ በዚህ ዓለም እጅ ስትጭን እሱ በመንፈስ ዓለም ድርጊት ይፈጥራል። አንተ በዚህ ዓለም ስታውጅ እሱ በመንፈስ ዓለም አካሉን ያመጣል። አንተ በዚህ ዓለም ስትነቅል እሱ በዚህ ዓለም ይነቅለዋል። አንተ በዚህ ዓለም ስታስር እሱ በሰማይ ያስራል አብሮህ። በሌላ ማረኛ መንፈሳዊ አገልግሎት አንተና እግዚአብሔር አብራችሁ የምትሰሩት ነው። አንተ በፍጥረት ዓለም እሱ በመንፈስ ዓለም ነው የምትሰራው። አባቴ አልተወኝም ማለት መንፈስ ዓለሙ ከተቋረጠ መዝሙሩም ዘፈን ይሆናል ወገኖቼ። እጅ መጫኑ ማሳጅ ነው የሚሆነው። እርሱ ካልተገለጠበት እጅ መጫን ነውጥ አይፈጥርም። በጣም ብትዘምር ዘፈን ሆኖ ነው የሚቆጠረው። የሱ አብሮነት ነው መንፈሳዊውን ዓለም የሚያሰራው። ኢየሱስ እንደዚህ አለ፣ አንድም ጊዜ እርሱ እኔን ምን አላለኝም፣ አልተወኝም ብቻዬን። ኢየሱስ እኮ ሲናገር እንደዚህ አለ፣ አብ ከኔ ጋር አለ ማንንም አልፈራም አለ። አሁን አባቱ እሱ ጋር የሚሰነብትበት አብሮት የሚሰራበት ምስጢር ምንድን ነው? ዘወትር የሚያስደስተውን አደርጋለሁ አለ። እግዚአብሔር የሚያስከፋውን እንደ ማስቲካ እየተለማመርክ እያኘክ በየቀኑ እንዴት ነው እግዚአብሔር አብሮህ የሚቆመው? መሠዊያው ላይ አብሮህ እንዴት ነው የሚቆመው? በየከተማው እንዴት ነው አብሮህ የሚወጣው የሚገባው? መጽሐፍ እኮ እንደዚህ ይላል ታውቃላችሁ። ይሄን ምስጢር ተመልከቱ። እግዚአብሔር አብርሃም ጋር ነበር፣ ቀጠለ ይስሐቅ ጋር ሆነ፣ ቀጠለ ያዕቆብ ጋር ሆነ። ከዛ ያዕቆብ ጋር ሆኖ ከቤቱ የመጨረሻ ልጅ ዮሴፍ አለመ፣ ህልመኛ ሆነ። ቀጥሎ መጽሐፍ ምን እንደሚል ታውቃላችሁ? እግዚአብሔር ከያዕቆብ ጋር ነበር አይልም። እግዚአብሔር ያዕቆብ በህይወት እያለ የእግዚአብሔር መንፈስ ግን ከዮሴፍ ጋር ሆነ። ወንድሞቹ አሳልፈው ሸጡት ይላል፣ እግዚአብሔር ከዮሴፍ ጋር ነበር ይላል። ቀጠለና እግዚአብሔር በቢጢፋራ ቤት አስቀመጡት፣ ሰራተኛ አደረጉት። እግዚአብሔር ቀጥሎ መጽሐፉን ታሪኩን ስታነቡት እግዚአብሔር ከያዕቆብ ጋር ነበር አይልም። እግዚአብሔር አብሮት ተሰዶ በግብፅ ምድር ከዮሴፍ ጋር ነበረ። ከእንደገና በእስር ቤት ውስጥ ጣሉት። እስር ቤትም እግዚአብሔር ከማን ጋር ነበር ይላል? ከዮሴፍ ጋር ነበር። ከእስር ቤት አውጥተው በወንበር ላይ ሲያስቀምጡትም እግዚአብሔር አምላክ ከዮሴፍ ጋር ነበር ይላል። ከያዕቆብና ከልጆቹ ጋር አይደለም የነበረው፣ ከህልመኛው ጋር የልቡን ሐሳብ ከሚፈጽመው ጋር ነበር የነበረው። መተው ማለት እሱ ነው። መጽሐፍ እንደዚህ ያለ እግዚአብሔር ከእሱ ጋር ስለነበረ የሚሰራው ሁሉ ምን ይላል? ይከናወንለት ነበር። እግዚአብሔር እኮ የያዕቆብን ድንኳን እምቢ ብሎ ከዮሴፍ ጋር ተሰዷል። ከዮሴፍ ጋር ታስሯል። እግዚአብሔር ከዮሴፍ ጋር አንድ ግብፃዊ ቤት ውስጥ ባሪያ ሆኗል። እግዚአብሔር ከዮሴፍ ጋር በወንበር ላይ ተቀምጧል። የመንፈሳዊ ሰው ምስጢሩ የእግዚአብሔር አብሮነት ብቻ ነው። የእግዚአብሔርን አብሮነት የምታሳድገው ደግሞ ዘወትር አባቴ ደስ የሚያሰኘውን ምን እላለሁ? አደርጋለሁ። ዘወትር አለ ኢየሱስ፣ አባቴ ደስ የሚያሰኘውን ነው የማደርገው። ቀጥሎ እንደዚህ አለ፣ አብ ከኔ አልተለየ አልጣለኝም ብቻዬን አለ። አገልጋይ ብቻህን የተተውክ ቀን ነው መፍራት ያለብህ። ብቻህን የተተውክ ቀን ብዙ የተማርክ ጥበበኛ ብትሆን አይሰሩም። አንተ ጋር ዲኖሚኒስትሬሽኑ ነው የእግዚአብሔር መሆንህን የሚገልጠው። የሚገለጥ መንፈስ ካለ ነው ያ የእግዚአብሔር አብሮነትን ያሳይሃል። ያንን አብሮነት አንተ ጋር የምታቆየው እርሱ ደስ የሚለውን ስታደርግ ከቀጠልክ ብቻ ነው። ኢየሱስ እንደዚህ አለ፣ አብ ብቻዬን ምን አላለኝም? አልተወኝም። ዘወትር እሱ የሚያስደስተውን ምን እላለሁ? ተመልከቱት ኢየሱስን እኮ አንድ ግለሰብ አይል ኃጢአተኛ አይል ምን አይነት ሰዎች እየዋላቸው መጣ። ስድስት ያገባች ሴት ጋር አብሮ ሲውል፣ ያመነዘረች ሴት ጋር አብሮ ሲውል፣ እንደ ዘኬዎስ አይነት ቀራጮች ጋር አብሮ ሲውል፣ አባቱ ደስ የሚያሰኘውን በየቀኑ ያደርጋል። ዴይ ኤንድ ናይት ለራሱ ደስታ አይደለም የሚሰራው፣ ለአባቱ ደስታ። አባቱ ሰዎች ሲፈቱ ደስ ይለዋል፣ ሲባረኩ ደስ ይለዋል፣ ነፃ ሲወጡ ደስ ይለዋል። አባቱ ሰዎች ሲያርፉ ደስ ይለዋል። አባቱ ሁሉን ለአባቱ ደስታ ነው የሰራው። ወገኖቼ እዚህ ምስጢር ላይ መምጣት አለባችሁ። መንፈስ አብሯችሁ እንዲቆይ ድሮ ገና ቁሞ ሃሌሉያ ሲል የሆነ ነገር የሚያመጣ ሰው
አሁን ሃሌሉያም ቢል እየተገለበጠም ቢል እሱ ከተወ ፎጣም ምንም ማያመጣ ወሃቢ ረጨ መንፈስ ጠባይ ልበ ሚስጥሩ እርሱ አብሮ ካለ ብቻ መጽሐፍ የሚለው አባቴ ደግሞ ኔን ያልተወኛል ደስም ያሰኘውን ምን ስለምል ስለማደርግ የሚያስደስት ሰው ሲሆን ጉባኤ ሄደ እንዳገልጋዮች ጉባኤ ሄዳችሁ የሚያስደስት ሰው ላይ እንዴ ነው ሪሊዝ የሚሆነው እኔ ስፒሪቴ የሚወዳቸው ሰው አለ ለነዛ ሰዎች ድምጽ አልጠብቅም ራይ አልጠብቅም በስልጣን ቃል ተናግሬ ነው የምወጣው ያ የስልጣን ቃልን እንደ ተሾምኩበት መንፈሳዊ ስልጣን እግዚአብሔርም መላእክቶቹም ይፈጽሙታል ትንቢትም አልጠብቅም ወንጭ የልብህን ደስታ ነው የመንፈስህን ኃይል የሚያስለቅቀው እግዚአብሔር ኮራይ መጥቶ ራይ ምራፍ 2 ምራፍ 3 ምራፍ 4 ላይ ቤተክርስቲያን ደስ አልተሰኘሁብሽም እኮ ነው አይደለ መልእክቱ ንስሐ ግቡ ተመለስ ከየት እንደወደቅካስብ ምን አርሚስ አደርጋል ያስደሰትከኝ አይደለም እግዚአብሔርን የማስደሰት አቅም ሲጠፋ ወጭ በሥራ ሁሉ ዘወትር አባቱን ማስደሰት ካቆምክ ዲፓርት ያደርጋል የሆነ ነገር ይጠፋል የሆነ ጊዜ ላይ አመመክራቹ ይሄ ነው ዘወትር ስለማስደስተው አብቻዬን ምን አላለኝም አልተወኝ እግዚአብሔር ምን ያስደስተዋል ብለ መጽሐፍ ውስጥ አውቀ እሱ ላይ ሥራ ዝም ብለ መንፈስ እየበዛ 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 እየጨመረ ይመጣል 40 ቀን ምሽግ ያስፈልግም እኛ ሆነ የለምነው 40 ቀን ምሽግ 60 ቀን ምሽግ ነው ሴክሬቶቹን አታውቁ የእግዚአብሔር ደስታ ያለበት ስፍራ ላይ ዝም ብለ ድከም ዶች ላይ ድከም የተጣሉት ላይ ድከም የደከሙት ላይ ድከም በቤት የቀሩት ላይ ድከም የእግዚአብሔር ደስታ ምንድነው ብለ ደጋግመህ አድርገው 100 ቀን ገብተ ያልመጣ መንፈስ እየበዛልህ ይመጣል አባቴ እኔን ምን አለልኝም አለ አልተወኝም ብቻዬን ዘወትር የሚያስደስተው ምን ስለምል ስለማደርግ ሌላው እንደዚህ ይላል ዮሐንስ ወንጌል ምዕራፍ 5 ቁጥር 19 እነዚህ ቨርሶች በጣም ለመንፈስ ዓለም ሚስጥር ስለሆኑ ነው የምነግራችሁ አባቱን ማስደሰት ለሱ ክብር መስራት እንዳገልጋይ እነዚህ ሁለት ነገር አሁን ያወራሁትን በደንብ ከያዝክ ለእግዚአብሔር ክብርና የእግዚአብሔርን ደስታ ለመፈጸም የምትኖር ከሆነ believe me ልቡን ይዘዋል እግዚአብሔርን አልሰራም አይልም እግዚአብሔር አልሰራም የማይልባቸው መንገድ ልንገራችሁ አሁን ወጥተን መጠጥ ቤት ያሉ ልጆች አምጥተን ኢየሱስ ጌታ እንደሆነ በልባ አምነ ባፈ መስክር ብለው በልባም ነው ባፉ ቢመስክር አላድነው ይላል እግዚአብሔር አይልም በቃ አንተ ምንም ሁን በምንም ደረጃ ሄዳ አገኘው አልሰራም ግን አይልም ወንጌልና የኢየሱስ ስም ባለበት ሁሉ መንፈስ ዓለም ይገለጣል ወንጌልን ካያስክ በስሙ ከሆነ ሁሉንም የምታደርገው ሊቆም አይችልም መንፈስ ቅዱስ እንዳልኩ ነው ለምን እግዚአብሔር አልሰራባቸውም የማይላቸው መስመሮች አሉ አንደኛ ወንጌልና ኢየሱስ ስም ነው ስሙን አንተ እንዳገልጋይ ደግሞ የመንፈስ አክሰለሬሽንን መጨመር ከፈለክ የማያቋርጥ ሁኔታ ለላከ ክብር ስራ ሁሉን ነገር ለራስ በራስ እንደሚሆን በራስ እንደምታደርግ በራስ እንደቆም ካታደርግ የላከ ክብር እንዳለው ለሱ ክብር መስራት እንዳለበት ወቅ ቀጥለ ሁለተኛ የሚያስደስተውን አውቀ ለሱ ደስታ ስራ ሶስተኛው ዮሐንስ ወንጌል ምዕራፍ 5 ቁጥር 19 እንደዚህ ይላል አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ ምንም አይችልም ያ የሚያደርገው ሁሉ ወልድ ደግሞ ያን እንዲሁ ያደርጋል ዋው አብ ሲያደርግ ያየውን ብቻ አለ ወልድ ያንኑ ምን ይላል ያደርጋል እዛው ክፍል ላይ እንደዚህ አለ አብ ለሙታን ህይወት ይሰጣል አለ አየው ወልድ ወልድም ያችኑ ከአብ ያያትን ይለማመዳል እንደዚህ ቢል እንገራችሁ ወልድ መጥቶ እዚህ ምድር ላይ የተለማመደው ነገር ሁሉ አብም ይለማመደው ነው አብም ያደርገው ነው በሌላ አማርኛ አብ ከሚያደርገው ወልድ ደግሞ ያንኑ ዘ ሴም ቲንግ ምን ይላል ያደርጋል ህይወት ሲሰጥ ካየው ኦ ይልና ህይወት ይሰጣል ሲወድ ካየው ይወዳል ሲፈውስ ካየው ይፈውሳል ወልድ በራሱ ምን አይልም ነው ያለው በራሱ አያደርግም አብ የሚያደርገውን አይቶ ነው ወልድ ምንም ይለው የሚያደርገው መንፈስ ዓለሙ ጥንቃቄ የሚፈልግበት ሚስጥር ይሄ ነው ከወልድ ወይም ከክርስቶስ ያላየው ነገር ወደ ማድረግ አትምጣ ከመንፈስ ዓለም ተወጣለ it is simple principle መንፈሳዊው ዓለም simple ነው አንተ እንዴት እንደተቀመጠ አሰላለፉን አታቀም አናየውምኛ አየ ያየነው ብንሰራ ይሄ ሰይጣን ነው ይሄ እግዚአብሔር ነው እንላለን
መንፈሳዊ ዓለሙ በዚህ ስጋ ስለማታየው ተጠንቀቀ ነው የምትሄደው። ወልድ ሲለማመድ ካየኸው ውጭ ሌላ ነገር አትለማመድ። ዳሶ ሲፈውስ ካየ፣ በቃሉ ሲፈውስ ካየ፣ እትፍ ብሎ ሲፈውስ ካየ፣ አብ የሚያደርገውን ወልድ ያንኑ ነው የሚያደርገው አለ። ከሱ ያየኸውን ብቻ እንዳገልጋይ ተለማመድ። እኔ እንደዚህ ብዬ ልንገራችሁ፣ ዋናው የሰውየውን ዴስቲኒ መቀየር ከሆነ ኢየሱስ ላይ ያየኸውን ብቻ ተለማመድ። ከተጻፈው አትለፍ። ኢየሱስ ሴክሬቱ ይሄ ነው። የእግዚአብሔር ቅባት፣ የእግዚአብሔር መንፈስ፣ የእግዚአብሔርን ኃይል ሳያቋርጥ በሱ ሕይወት የገለጠበት ምስጢር፣ ከአብ ያየኋትን ብቻ ነው የማደርገው አለ። ሌላ አልፍ የማደርገው ነገር የለኝም። ፕሊስ ወገኖች ልንገራችሁ፣ ኢየሱስ ሲያደርግ ያየኸውን ለማድረግ ራስን ታገል። ዩኒቨርሲቲ ላይ እያለን አንድ ፍልስፍና አስተማሪያችን መጣና እንደዚህ አለ፣ ፍቅር እስከ መቃብር በግራ እጁ ይዟል፣ መጽሐፍ ቅዱስ በቀኝ እጁ ይዟል። እውነተኛው የትኛው ነው? ፍቅር እስከ መቃብር ነው እውነት? መጽሐፍ ቅዱስ ነው ወይ እውነት አለ። የትኛው ነው እውነት? ሰዎች እየኖሩት ያለ እውነት የትኛው ነው አለ። ምን ለማለት ፈልጎ ነው? ከዛ እሱ እኔ ፍቅር እስከ መቃብር እውነት ነው፣ መጽሐፍ ቅዱስ ውሸት ነው። መጽሐፍ ቅዱስ ውሸት መሆኑን በብዙ ነጥብ አሳያለሁ፣ ፍቅር እስከ መቃብር ደግሞ ልቦለድ ነው ግን እውነት ነው ብሎ መከራከር ጀመረ። ብዙ ወጣቶች መጽሐፍ ቅዱስ እውነት ነው፣ ፍቅር እስከ መቃብር ደግሞ ልቦለድ ነው በሚል ሐሳብ ተሰለፉ። ሰውየው ሲያስረዳ እንደዚህ አለ፣ ይሄ መጽሐፍ ቅዱሳችሁ አለ አንስቶት ኢየሱስ በደመና አረገ ይላል አለ፣ በውሃ ላይ ተራመደ ይላል አለ፣ አጋንንትን በቃሉ አስወጣ ይላል፣ በሽተኞችን ፈወሰ ይላል አለ፣ የሞተ አስነሳ ይላል አለ፣ ለምጻሞችን አነጻ ይላል አለ። ይሄ መጽሐፍ በሁሉም ዘመን የሚተገበር እውነት ከሆነ ዛሬ የት አለ አለ። ፍቅር እስከ መቃብርን ደግሞ እንዲሁ አነሳና እንደዚህ አለ፣ ይሄ ሐዲስ ዓለማየሁ የጻፈው ልብ ወለድ ነው፣ ግን ዛሬም ድረስ ሰዎች በፍቅር ምግብ አልበላ ይላቸዋል፣ ሰዎች በፍቅር ያብዳሉ፣ ሰዎች በፍቅር ራሳቸውን ይሰቅላሉ። በሌላ አማርኛ ይሄ ልብ ወለድ የነበረው ነገር በማህበረሰብ ውስጥ እየተኖረ ያለ ነው። ይሄ እናንተ መጽሐፍ ደግሞ እውነት ይመስላል፣ ግን ማንም ምን አይለውም አይኖረውም፣ ስለዚህ ውሸት ነው አለ። እኔ በቃ ስብከት ሆነልኝ፣ እኔ እንደዚህ በቃ መገለጥ ሆነልኝ። እኔ እዛው ቁጭ ብዬ በእግዚአብሔር ላይ በነፍሴ ነው የማልኩት፣ እንዲህ ብዬ ይህን መጽሐፍ እኔ እገልጠዋለሁ በአካል ብዬ በአካል የሞተ ተነሳ ካለኝ፣ ኢየሱስ አስነሳ ካለኝ እኔም አስነሳለሁ። ጳውሎስ እኮ አለ ለኬፋ ሰራ አለ፣ ለእኔ ደግሞ ምን ይላል ይሰራልኛል፣ አንድ ጌታ ነው ያለው አለ። እውር አበራ ካለኝ ይሄ መጽሐፍ ኢየሱስ፣ እኔ ኢየሱስ የተለማመደውን መለማመድ አለብኝ ብዬ ነው የቆምኩት። ለምን? ይህ መጽሐፍ እውነት መሆኑን እንዳውቅ። ካለበለዚያ 12 ደቀ መዛሙርት የፈጠሩት ታሪክስ ቢሆን? ዝም ብለህ ማንበብህ ላይ አይደለም መቆም ያለብህ። የማይገለጥ ክርስትና ጤነኛ ላይሆን ይችላል። አየህ፣ እኔ ከዛ በኋላ እውር ሳይሆን ኢየሱስ አድርጓል። አብ ሲያደርግ ያየውን እኔም ደግሞ በዚህ ትውልድ መካከል አደርጋለሁ። እጭናለሁ፣ ጌታ ያበራል። የሞተ ሰው ሳይ እኔ ፈርቼ አላቅም። ሞተ ካሉኝ እኔ መንፈሴ አብ ላይ አይቻለሁ፣ ወልድ ደግሞ ለሙታን ሕይወት አብ እንደሚሰጥ ሲሰጥ አይቻለሁ። እኔ ደግሞ ውስጥ ያለው ያ የአብ የወልድ መንፈስ ከሆነ በዚህ ትውልድ መካከል መስራት አለበት። ለእግዚአብሔር መሆኔ ጋራንቱ በአብ የተገለጠ በወልድ የተገለጠ በእኔ ውስጥ ከተገለጠ ብቻ ነው። ያኔ መጽሐፍ በእኔ ውስጥ በሕይወት ይኖራል። ወልድ ሴክረቱ ይሄ ነው። አብ ሲያደርግ ያየውን ብቻ ነው የማደርገዋል። እኔ ደግሞ ከኢየሱስ ያየሁትን ብቻ ማድረግ ነው የኔ ትግል። አንዳንዱ ደስ ይለዋል፣ በቃ ኮቱን ላዩ ላይ እኔ ኮት ሳደርግ ሰው ላይ ነው የሚፈወስልኝ ይላል። በቃ ከኢየሱስ ያየውን ብቻ አድርግ ወንድሜ። ይህን ማን ነው ያሳየ? ሌላ ምንጭ አይኑርህ። ልምምድህ ኢየሱስ እንደተለማመደው ብቻ አድርግ። በቃል ሲሰራ ካየኸው ስፔሻል ይሄን የቃል ዓለም ተለማመዱ። ዘይት ሰጥቶ ላካቸው ይላል። ዘይት ጸልዮ ሰጥቶ ልኮ ሲፈውስ ካየኸው እሱን መንገድ ተከተል። አትውጣ ከዛ ዓለም። ለምን? አንድ መርህ ስትጥስ ምን አይነት ዓለም ውስጥ እንደምትገባ ምን አትልም አታውቅም። ምንድን የጣስከው? ኃጢአት ምናምን አይደለም። እንደዚህ ዓለም የሚያስለቅቀህ መርህ ከሳትክ ነው።